ይርቦኛል አንቺ ምግብ አቅርቡ ብሎ ወጣ። ግን የሆነ ነገር ከዚህ በፊት ብሎ ነበረ። በቃ ተይ ሌላ ጊዜ እነግርሃለሁ። ምንድነው? ትናደዳለሽ። ሀዋ ምንም ነገር አታውቅም። ምንድነው ማለት ነው? እኔ ስማኛ፣ ምንም ነገር አታውቅም። እሷ የምትሰራው ምግቦች ያኔ እጁን ምናምን በደንብ ሳታጠብ ስለምትሰራው መሰለኝ አይፍጣፍጥም። እሱ አይፍጣፍጥም ደግሞ ያሳማል ወደ ምናምን አለ ሰይድ። በእውነት ያኔ እኔ የምሰራው ምግብ አይጠፍጥም። እኔ ምን አውቃለሁ? ያኔ ጨው የለም እንዴ? አይ እንግዲህ አብዲ ላ ጨው የለም። በእውነት ይው ምን ነው እሱ ስላለ አሁን እየሸከክ ስለመበላ ጨው የለም ማለት ጀመር። ከአንተም እንደሱ ወላ በል ማ እንደሰው ጨው የለም ወይ ዘይት ማነው ሰራ? ይሄን ላ የእውነት ማነው ሰራ? ማን ሰራ? እኔ ወላይ በል እዴ አራንቺ ለመድጂ እንዴ ረበናትሽ። ይሄ ወዱ ውስጥ ወዱን ያዘረቃል። በእውነት በእውነት ዘይቱን እይ ረበናትሽ። ዘይቱ ይታለ ዘይቱ ይሄ ዘይት ምንድነው? ይሄ ምንድነው? ኧረ ጠብቅ ያለውን ላ ላ ላ የእውነት ይኸውልህ፣ እዚህ እዚህ ላይ ራሱ ይኸውልህ ምንድነው? አንቺ ዘይት የለውም ወላይ። ይሄ ምንድነው? ይሄ ምንድነው? ይሄ ምንድነው? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድነት የተከበራችሁ ቤተሰቦቻችን ሰላም ሰላም ብለና በእያላችሁ በሰላማችሁ ብዝት ይበልን። አብዲ መጥቷል። ዛሬ ትንሽ አዋን ፕራንክ ላደርጋ ነው ከአብዲ ጋራ። አብዲ ርቦታል። እስኪ ምግብ ስጭው፣ ምግብ አቅርቢልን፣ ትንሽ ርቦናል፣ አቅርቢላትና ይብላ። በቃ እሱ ርቦታል። እኔ ሱቅ ደርሼ መጣሁልና ትቻቸው ከአብዲ ጋር እወጣለሁ። ከዛ በኋላ ለአብዲ ነገር ያለው በውጭ ቀኝ ሏለሁ። አዋም እንደምትል ያለው የአንቺ ምግብ አይጣፍጥም፣ ዘይት በዝቶበታል፣ ጨው በዝቶበታል፣ አፈር አፈር አይልም፣ በጣም የሚያስጠላ ምግብ ነው፣ ምንድነው ሙያ የለሽም እንደ ሴት ሙያተኛ ትሆኝ ምናምን ነገር ይላት እና አብዲ ሀዋ ሙልጭ ያደርጋታል። ለመጀመሪያ ጊዜ እንደዚህ አይነት ፕራንክ ሰርቶበት አያውቅም፣ ሙልጭ አያውቅም። በአብዲ ነው ሀዋ ላይ ማሰራው። እኔ ትቻቸው አንድ ላይ ካሜራ እንደብቅ ይወጣለሁ እና ሀዋ ምን እንደምትል ምግቡን ታነሳበታለች ወይስ በትዕግስት መናነሰ ምናምን ብላ ጨማምራ ሰጠዋለች ወይስ በትክክሉ እንዲበላ ታደርጓለች? እስከ መጨረሻ ከኛ ጋር ሀዋ ምን እንደምትል አብረን ምን ሰማ ይሆናል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ባባይ እጄን ታጠባለሁ። እጄን ታጠባለሁ። ጎራ ቤቴን እጠራለሁ። ብቻ ነው በላም። በእውነት ሱመያም ብቻ ነበር አለ። እኔ ደግሞ ቢቢ የለሽም ብላ ቢቢ ትርጉኛ አላውቅም ብላ ቢቢ አንቺ ብላታይ ሰይድ ለምን ወጣ ግን? የምግብ ጊዜ የሆነ ነገር እሱ ከዚህ በፊት የነገረኝ ትዝ አለኝ። በእውነት በእውነት ለምን ወጣ ግን? እኔ ርቦኛል፣ አንቺ ምግብ አቅርቡ ብሎ ወጣ። ግን የሆነ ነገር ከዚህ በፊት ብሎ ነበረ። በቃ ተይ ሌላ ጊዜ እነግርሃለሁ። ምንድን ነው? ትናደዳለሽ። እኔ ለምን እናደዳለሁ? በሱ ወላሂ በል ላይ አትናደድም? አናደድም ወላሂ በል። ወላሂ ትሽ እናደዳለሁ። ላይ የሆነ የምትሰማው ትነግራለሽ? ለትነግራለሽ ወላሂ በል። ወላሂ ምን ትይኝ ነኝ? ወላሂ በል። ወላሂ እሱ እንደውም እንደዛ ሲል እኔ በጣም ስለራበኝ ጎሮሬ እንደዛ ያዘኝ። ምንድነው ያዘ? ስለምግቡ ጉዳይ እያሰብኩት ማለት ነው። ላይ ለሱ እንዳትነግር እሱ አለኝ ከዚህ በፊት ማለት ነው። ሀዋ ምንም ነገር አታውቅም። ምንድነው ማለት ነው? እኔ ስማኛ፣ ምንም ነገር አታውቅም። እሷ የምትሰራው ምግቦች ያኔ እጁን ምናምን በደንብ ሳታጠብ ስለምትሰራው መሰለኝ አይፍጣፍጥም። እሱ አይፍጣፍጥም ደግሞ ያሳማል ወደ ምናምን አለ ሰይድ። በእውነት ያኔ እኔ የምሰራው ምግብ አይጠፍጥም። እኔ ምን አውቃለሁ? ያኔ እሱ ያለ ነው ገባሽ? ወይም ይህንን ምግብ ሳይበላ ማብላት ስለአልወደደኝ ነው መሰለኝ ወጣ ወደ ውጭ። አሁን ራሱ እኔ ያሰብኩት ማለት እሱ እንደዛ ብሎ ነገር፣ በእውነት እንደዛ ብሎ ነገር ቢይነማጣፍቱን ብለህ እዚህ ጉሮሮህን ያነቃ ያ ከኔ አላልኩም። ያኔ ቢስቲ ቢስቲ እኔ ማልበላም እንደዛ ከሆነ ራስ ብላ ከፍ ራስ ብላ አልበላም። እሱ ምን ያስቀብጣል? እኔ ፊት ሲሆን ነው እንዴ እንዳንቺ ምግብ የሚመችኝ የለም። ያ ጥርግ እያደረገ እየበላ መንደር እየሄደ የሚያወራው ላ አንቺ ግን እኔ እንደ ምስጢር ነው ነገርኩት። ሞስ ሳይዳ አለ እኔ አልናገርም። ግን እሱ ምን አይነት ሰው ነው እንዴ እንደዚህ ይላል?
እኔ ፊት ጥርግ እያደረገ እየበላ መንደር እየሄደ ሰው አጠጣፍጥም እያለ ያወራል። ካጣፈጡ ዛሬ ደስ ይባላል። እኔ ምግብ ማን አስገደደው? ዛሬ አንተ ለአንተ እንደዛ ብሎ ስላወራልህ ሊያስመስል ነው የወጣው? ላላላ እኔ ምግብ ስለጠልቶ ያንቺ እኮ የሚሰራው ዛሬ ምግብ ምን አንተን ሴታራ የኔ ምግብ ከጠላ አብዲ እሱ አሁን አይደለም የነገረ ሰዓት ደስ ይሄንን ይበላል ከዚህ በፊት የነገረኝ እኮ። ታዲያ ከዚህ በፊት ከነገረህ የሰራሁትን ምግብ ግጥም እያደረገ ይበላል አይደል እንዴ? ላ አልበላም ዛሬ አንተ ነው ኧረ አይበላም በእውነት አልበላም ነው እስቲ ወላሂ አይበላም። በት ላ እሱ ነው ለእኔ ያለ አልበላም እኔ ሱመያ የሚሰራው ነው እንጂ እሷ የሚሰራ እንትን አትልም ነው አለ እኔ የሚሰራው አይበላም በእውነት እንደዛ ነው አለ ነው በቃ ቢያ ሰይድ እንደዛ ነው ወላሂ አብዲ እኔ በሚስጥር እሱ ራሱ እንደ ድንገት ቢመጣ ለምን በሚስጥር ይጠይቃል? ለምን በሚስጥር ይናገራል? ወላሂ እሱ የኔን ስም ሲያጠፋው እንጂ እንደዚህ እየዞረ የሚወራው እኔ ምንም ልስራ ምንም እንዳንቺ የሚመቸኝ ምግብ የለም። እያጥርግ እያደረገ እየበላ ፊቴ እኔ እንኳን አረብ ቤት ስሰራ እንኳን ምግብ ነው የምሰራው አብዲ። እንኳን አይደለም የሀበሻ የራሳችን ምግብ የአረብ ምግብ እሰራለሁ። ምንድን ነው እሱ ያካብዳል እንዴ? የሱመያ ነው የሚበላው የሚለው እኔ እዚህ ቤት ስቀመጥ ሱመያ ምግብ ሰርታ ታውቃለች? ሰርታ ታውቃለች ወይ? ላ እኔ ምን እሱ የኔን ስም አጠፋ አላጠፋ ድሮም ከሀበሻ ምስጋና አይጠበቅም። ላ ተይ በቃ አንቺ ቢ በቃ እሱ ምን ለማለት ፈልጎ እንደዚህ የሚለው አንቺ ይሄኔ ምን ምን አይጣፍ ነው እንዳለው የሌላም ነገር እንደዚህ ታደርጋለች ያለ ይወጣ ይነገራል አይደል? ዝም በል እንዴ ሊመጡ ይችላሉ። ዝም በል ላ ይምጣ ይምጣ አብዲ መጀመሪያ ላ አይነገርም ብለሽ ወጥቶ የኔን ስም ከማጥፋት አልናገርም እኮ ግን እኔም ለአንተም ልንገርህ የኔን ስም ወጥቶ ከመናገር እኔ የምትሰሪው ምግብ አልተመቸኝም። ቶ ሰይድ ምንም ነገር አልደብቅም፣ ታውቃለች። ብዙ ሰዎች ወረኛ ነው ይላሉ። እሱ ግን አንቺ ወረታቸው ነው እውነታቸው ነው። በቃ እሱ እንዴት እንደዚህ ይላል? ማውራት እሺ፣ ማውራት እኔን አይደብቅም። ምንም ነገር እኔን አይደብቅም። እሺ፣ አንተ አይደብቅ። ታዲያ እንደዚህ የማውራት ፍላጎት ካለው ላጠፋው ሰው ነው መናገር ያለበት ወይስ ለአንተ? አንተ ጋር መቶ ስለነገረህ እኔ አንተ ምግብ ጠባህ አታስተምረኝ ነው ቢሽ ቀዛ ወይ ማች አይደለም እንዴ? አንተማ ከሱ የባስክ ራሱ አጠገረገር ሰው ይሄን መጣብኝ። ድሮም ከሀበሻ ጥሩ ነገር አይጠበቅም። ኦ ምን ኦ ብለ አንተ ማይጣፍጥ ብለ ሰርተና ማበላ ኦ ቢ ቢ እኔ ማይ በላው አብዲ ፈጣሪ ሆይ ጨው የለም እንዴ? አይ እንግዲህ አብዲ ላ ጨው የለም በእውነት ይሁን ምን ነው እሱ ስላለ አሁን እየሸከክ ስለነበረ ጨው የለም ማለት ጀመርክ። አንተም እንደሱ ወላሂ በል ማን እንደሰው ጨዋምች አት ጨው ብዙ ነው ወላሂ በል ሱካር አልበላ በቃ ቴቴ ተይ ቁጭ በይ በቃ ከበዛ በራሱ በኩል ጨምር እንዲህ በራሴ በኩል በእኔ በኩል ታጨምር አብዲ ወላሂ በል አብዲ በቃ አረ ጨው የለም አልፈልግም። እኔ ይበቃል። ላ አንቺ ሴት ልጅ ስለሆንሽ መጀመሪያ በደንብ ማስራት አለብሽ ሁሉም ነገር። ይሄ ጨው የለውም። ኧረ ምንም ጨው የሚባል ነገር አይደለም። ዲ ትንሽ እስኪ ይህማ አንተ እሱ አውቆ አንተንም በሌላ እንድትወርድ ነው ይላከ። ከበላ በላ ካልበላ ተው። ቢቢ ዲ ወይ ዘይት ማን ነው ስራ ይሄ? ላ የእውነት ማን ነው ስራ? ማን ስራ እንዴ? ወላሂ በል አራንቺ ልመድጂ እንዴ? ኧረ በእናትሽ ይሄ ወዱ ውስጥ ወዱን ያዘረቃል በእውነት በእውነት። ዘይቱን እይ። ኧረ በእናትሽ ዘይቱ ይታለ ዘይቱ ይሄ ዘይት ምንድን ነው? ይሄ ምንድን ነው? ኧረ ጥጡ ያረቡን ላ ላ ላ የእውነት ይኸውልህ፣ እዚህ እዚህ ላይ ራሱ ይኸውልህ ምንድን ነው? አንቺ ዘይት የለውም ወላሂ። ይሄ ምንድን ነው? ይሄ ምንድን ነው? ይሄ ምንድን ነው? ኧረ እሱ ያለ እውነት ነው በእውነት። ይህንን የምታክል ሴትዮዋ ምንም ነገር አትችልም። ይኸውልህ አይደለም ላ እኔ እንደ ሄት እመክራለሁ፣ ዝም ብለሽ እንደ ከፍት አፉን ከፍተሽ ማየት ሳይሆን ላ የእውነት በደንብ ማስራት አለብሽ። እንጂ ሴት ልጅ ነሽ፣ አሁን ካለመስሽ ማቼ ትለምዳለሽ? ብዙ ነገር አንቺ ወደፊት የሚጠብቅሽ ነገሮች አለ።